ከቴሌግራም ዋሊታችን ወደ ቢትጌት ዋሊታችን እንዴት ቶን መላክ እንደምንችል ቀላልና ግልጽ በሆነ መልኩ ላሳያችሁ። በተለይ ደግሞ ቱ ማርኬት ፕሮጀክት ላይ የተሳተፋችሁ ከሆነ ከአንድ ዶላር በላይ ማስገባት ሪዋርድ እንዳለው ተናግሯል። ሶ ማንኛውንም አሴት ማስገባት ትችላላችሁ ከአንድ ዶላር በላይ የሆነ። ስለዚህ እኔ ቶን ኮይን እየላኩ አሳያችኋለሁ ከቴሌግራም ዋሊታችሁ ወደ ቢትጌት ዋሊታችሁ ማለት ነው። ስለዚህ በመጀመሪያ ወደ ቢትጌት ዋሊታችሁ ትገባላችሁ። የቢትጌት ዋሊታችሁ ላይ ከገባችሁ በኋላ ዋሊት የሚለው ላይ ታረጉትና ሪሲቭ የሚለውን ነክታችሁ ሰርች ማድረጊያው ላይ ቶን ብላችሁ ሰርች ታረጋላችሁ። ቶን ብላችሁ ሰርች ስታረጉ ከሚመጡላችሁ አማራጮች እኔ ተጠቀምኩትን ይሄን እንደምታዩት እዚህ ጋር ተነካላችሁ ይሄንን ማለት ነው። ሶ ይሄንን ከነካችሁ በኋላ ዋሊት አድሬስ ያመጣላችኋል። ዋሊት አድሬሳችሁን ኮፒ ታረጉና ወደ ቴሌግራም ዋሊታችሁ ትገባላችሁ። ወደ ቴሌግራም ዋሊታችሁ ላይ ከገባችሁ በኋላ ቶን ኮይን የሚለውን ትመርጣላችሁ። በመቀጠል ሴንድ የሚለውን አማራጭ ስትነኩ እንደዚህ ይመጣላችኋል። ኤክስተርናል ዋሊት የሚለውን ትነካላችሁ። በመቀጠል ኮፒ ያደረጋችሁትን የቢትጌት ዋሊታችሁን አድሬስ እዚህ ጋር ታስገባላችሁ። ካስገባችሁ በኋላ ኮንቲኒው የሚለውን ትነካላችሁ። በመቀጠል መላክ የፈለጋችሁትን የቶን መጠን እዚህ ጋር ታስገባላችሁ። ለምሳሌ እኔ 0.5 ቶን ነው መላክ የፈለግኩት። እንደዚህ ካስገባችሁ በኋላ ኮንቲኒው የሚለውን ትነካላችሁ። ቀጥሎ እንደዚህ ሲመጣላችሁ እዚህ ጋር ሁሉንም በደንብ ቼክ ካደረጋችሁ በኋላ ኮንፊርም ኤንድ ሴንድ የሚለውን ትነካላችሁ። ከዛ አሻራ ወይ ፓስወርድ እንድታስገቡ ይጠይቃችኋል። እሱን ካስገባችሁ በኋላ ልክ እንደዚህ በትክክል ይልክላችኋል ማለት ነው። በመቀጠል ደን የሚለውን ትነካላችሁ። በላካችሁ በተወሰነ ደቂቃ ልዩነት ውስጥ ወደ ቢትጌት ዋሊታችሁ የላካችሁት አሴት ይገባል ማለት ነው። ለምሳሌ እኛ የላክነውን አሁን 0.5 ቶን እንመልከት። እንደምታዩት የቢትጌት ዋሊት ኖቲፊኬሽን ከላይ መጥቶልኛል። ሶ ቢትጌት ዋሊቴን ሪፍሬሽ ላርገው። እንደምትመለከቱት ሪፍሬሽ ሳረገው የላኩት 0.5 ቶን ገብቷል ማለት ነው። እዚጋ በዩኤስዲቲ ያሳያችኋል። በቀላሉ እንደዚህ አርጋችሁ ከቴሌግራም ዋሊታችሁ ወደ ቢትጌት ዋሊታችሁ ቶን ኮይን መላክ ትችላላችሁ ማለት ነው። ያልገባችሁ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ።